ማስመጣት አለብ ያለው ነሐሴ ወር መጀመሪያ አካባቢ ከመከላከያ ሰራዊት ጋር በግንባር ከመሰለፉ በፊት በመንግስት ስራ ላይ ተሰማርቶ ይኖር እንደነበር ይናገራል። አሁን ላይ ግን ሀገርን ለማፍረስ አልሞ ጦር የከፈተውን አሸባሪ የህወሓት ቡድን ለመደምሰስ በሚሊሻነት ተመልምሎና ስልጠና ወስዶ ከመከላከያ ሰራዊት ጋር ተቀላቅሎ ጠላትን እየተፋለመ መሆኑን ይገልጻል። መጥቼ አገሬን ነጻ አውጥቼ ለምን ክብር ተሰጥቶኝ ለምን አልሄድም የሚል ሀሳብ ይዤ ነው የመጣሁ። እራሴ በወንድሞቼ በአባቶቼ ዞሮ ዞሮ የለመድኩት አሁንም ጥይት ማጉረስ ነው፣ ዞሮ ዞሮ ጥይት መግጠም ነው። ይህን ሁላ ለምጃለሁኝ። ምርጥ አድርጌ እሰራለሁ። ዛሬ ምርጥ አድርገን ተኩሳለን። አብረን እንድነሱ አብረን እኛ ሀሞትን አብረን እንሞታለን፣ እናንተም ከሞታችሁ አብረን እንሞታለን ተባብለን ነው ቃል የገቡልን። ሀገር ሲወረር ህዝብ ሲደፈር ቁጭ ብሎ የሚያይ ኢትዮጵያዊ እንደሌለ ታሪክ ምስክር ነው የሚለው ወጣት ቦጋለ አሻግሬም በሚሊሻነት ሰልጥኖ ንጹሐንን በመግደልና ሴቶችን በመድፈር የህዝብ ጠላትነቱን ያስመሰከረውን አሸባሪ ቡድን ከመከላከያ ሰራዊት ጋር በመሆን እየተፋለመ መሆኑን ይናገራል። እነሱን ትምህርት እኛ እየወሰድን እኛም አሁን በኋላ በቃ ይህን ጁምታ የተባለ ጠላት ሳንደመስስ የመንግስትን ፍላጎት ሳናደርስ ወደ ሀገር አንመለስም። ዳር ድንበራችን አስከብረን ወገኖቻችንም በእኛ ኮርቶ ድል አድርገን እንደምንመለስ ልባችን አሳምነን ያለ ሚሊሻዎቹ የተመደቡበት ጋንታ መሪ እንደሚናገሩት የሚሊሻ አባላቶቹ በከፍተኛ ወኔ ለመከላከያው እገዛ እያደረጉ ስለመሆኑ ገልጸዋል። አይ እነዚህ አዲስ ጓዶች ወደኛ ወደዚህ ወደ ሞርተር 120 ሲመደቡልን በጣም ባሪፍ ሁኔታ ነው እያገዙን ያለ። መጀመሪያ ያው ከኋላ ያው ጥይት ማውረድ መጫን፣ ይህ ሞርተሩን ማስተካከል ከኋላ እያገዙንና በጣም ቆንጆ ደስ የሚል ነው። ወኔ ያላቸው ተነሳሽነት ያላቸው ናቸው ሰዎች ወደኛ የተቀላቀሉን ማለት ነው። እያሳየናቸው ወደኛ ደረጃ በደረሱበት እንዲደርሱ ጥረት እያደረግንላቸው ነው። እነሱም ደግሞ የመያዝ አቅማቸው ደግሞ በጣም ሀይ ነው ማለት ነው። የሚሊሻ አባላቱም ሆነ ሌሎች የጸጥታ ኃይሎች እንዲሁም አጠቃላይ የህብረተሰቡ ድጋፍ ሰራዊቱ እያስመዘገበው ላለው ድል ቁልፍ ሚና እየተጫወተ ስለመሆኑም የማይጥ እብሪ ግንባር የሰራዊቱ ከፍተኛ አመራሮች ተናግረዋል። የታጠቀው ኃይል ደግሞ የክተት አዋጁን ተከትሎ ሚሊሻውም ልዩ ኃይሉም ፖሊሱም ከጎናችሁ ነው እየሰራ ነው ያለው። መዘጋት የሚገባቸውን ድንበሮች በመዝጋት በሮችን በመዝጋት ትልቅ ስራ እየሰራ ነው ያለው እና ተቀናይተን ጁንታውን ለመደምሰስ ቁርጠኝነት ኢትዮጵያዊ አስተሳሰብን ይዘን ያለው ምስራ ያለ ነው። ወጣቱ ያለ ትጥቅ እኩል ውጊያ እየተሳተፈ ነው ያለው። የጸጥታ ኃይሉ ከሰራዊቱ ጎን እኩል ውጊያ እየተሳተፈ ነው ያለው። መስዋዕትነትን የአካል ጉዳትን እኩል እየተካፈለ ነው ያለው። ለዚህ ነው የሰራዊቱ ቁርጠኝነት ጥያቄ ውስጥ አይገባም ያልኩት። ለዚህ ደጀን ህዝብ፣ ለዚህ ጀግና ህዝብ አንድ ጊዜ አይደለም ሺ ጊዜ መሞት ኩራት ካልሆነ ውርደት አይደለም የሚል የሰራዊቱ ጠንካራ አቋም ዝግጁነት በዚህ ነው የሚገል። ህብረተሰቡ በያለበት አካባቢውን ከመጠበቅ ግንባር ድረስ በመዝመት ጠላትን እስከ መፋለም እያደረገ ያለው አስተዋጽኦ ተጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከድብ ባህር።